ኢየሱስ ስም ተፈውስ ወጣው። ጮኸ ነበር ለምን ጮኸ? ምን ተሰምቶ ነው? ክብር ለጌታ ይሁን። በጌታ በኢየሱስ ስም ተፈውስ ነጻ ሁን። ስሙ ይባረክ። አይዞ ተነስ። ምን ነው? አይዞ አይዞ። ጮኸ ነበር ለምን ጮኸ? ምን ተሰምቶ ነው? አታውቅም? ለምን እንደጮኸ አላወቅም? ማንኛውም በሽታ ችግር ከጀርባው ያለው አጋንንት ነው። ጮኸም አልጮኸም የችግራችንና የስቃያችን ምክንያት አጋንንት ነው። የፈውሳችን ምክንያት ደግሞ ክርስቶስ ነው። አሜን። የደስታችን ምክንያት ክርስቶስ ነው። አሜን። የሰላማችን ምክንያት ክርስቶስ ነው። አሜን። ከክርስቶስ የተነሳ ዛሬ ፈውሳችሁን፣ አሜን፣ ደስታችሁን፣ አሜን፣ ሰላማችሁን ይዛችሁ ሂዱ በኢየሱስ። አሜን። ደስ ብሏል? ምን ተሰማ? ደስ ብሏል። ደስ ብሏል? በጣም። ምን ተሰማ እስኪ ንገረኝ። ነፃነት ተሰማኝ። ነፃነት ይሰማል? አዎ። ጮሃልኮ ሃሌሉያ